ሰው ፖለቲካዊ እንስሳ ነው። ፖለቲካ ነገ ነው። ነገ ሰውነትም ነው። ህልምና ስትራቴጂም የሚነደፈው ለነገ ነው። የአማራ ፖለቲካ ነገው ምንድን ነው? የሀገሪቱ ፖለቲካ በቀጥታም ይሁን በተዘዋዋሪ ሁለት ግቦች አሉት። አንድ፣ የአማራ አሻራ የጠፋባት ኢትዮጵያን መፍጠር። ሁለት፣ የቢሆኗ ኢትዮጵያ ዘውጌ ድርጅቶችን ካልጠቀመች ተነጥሎ ሉዓላዊ ሀገር መሆንን ያማከለ ነው። ለዚህም የማዕከላዊ መንግስቱ ስልጣን እየሳሳ የዘውጌው ፈርጥሟል። ማዕከላዊ መንግስቱን የክልል ዘውገኞች መምራት ጀምረዋል። በኢህአዴግ ትውልድ ውስጥ ሀገር ሞቷል። አስማሚ ራዕይ ነጥፏል። በቀጣይ ሰንደቅ ዓላማው ዋና ከተማው፣ ታሪኩ ሃይማኖቱ ሳይቀር እንዳላስማማው የዘመን መለኪያዎች ሁሉ አስማሚ ላይሆኑ ይችላሉ። የኢትዮጵያ ሀገረ መንግሥት ስያሜ ሁሉ ቅቡልነት ሊያጣ ይችላል። በኢህአዴግ ትውልድ ውስጥ በኢትዮጵያ ውስጥ በጋራ የሚያኗኑር ምንም አይነት ሥርዓትና ተቋም አልተገነባም። ሀገሪቱ የመውደቅ ዝማሜ ወይም ኢንክሊኔሽን ላይ ናት። በሀገሪቱ መውደቅ ላይ ከፍርስራሿ ጠንካራ ዘውጌዎች ምርታቸውን ለማፈስ እየተሯሯጡ ነው። በአማራ ፖለቲካ ተቃርኖ ላይ የተመሠረተው ዘውጋዊው መንግሥታዊ መዋቅር የበለጠ አማራን ይጎዳል። አማራ የሚጎዳው ግን በራሱ ሊቃን ስውታዊ አሰላለፍ ይሆናል። የአማራ ፖለቲካ ሰፊ የሰው ኃይል፣ ታሪክ፣ ሀብት፣ መንግሥታዊ ሥርዓትና የሀገረ መንግሥት ግንባታ ታሪክ ያለው በመሆኑ አሸናፊ ለመሆን የኋላ ማኅበረ መሠረቱ ይፈቅድለታል። የአማራ ፖለቲካ የሚያጥረው ነጋዊ ሕልሙ ነው። ለዚህም ሁለት መሠረታዊ ችግሮችን ማንሳት ይቻላል። ሀ የአማራ ፖለቲካ ብአዴን ቀመስ መሆኑ። ብአዴን የአማራን የመንግሥትነት ሚና ይዞ ጥንካሬና ደካማ ጎኑን አነባብሮ እየመራ ነው። አሸናፊ የሚያደርገውን መንገድም በራሱ የፖለቲካ ዘይቤ ይዟል። ብዙ የአማራ ሊቃን ብአዴንን በአማራ ጥቅሞች ዙሪያ ይተቻል። ብአዴንም ይህን ያምናል። ብአዴን ለሥልጣን ወንዝና ዝምድናን ይታከካል። ልክ እንደ ብአዴን ሌላው ልሂቅም ወንዙን ይፈልጋል። ስለሚፈልግም ብአዴን ሲታመም የአማራ ፖለቲካ ሁሉ አብሮ ይታመማል። የብአዴን ሰዎች ሥልጣንን በችሎታ ሳይሆን በአማራ ግዛተ አህዶች ሊደለድሉ ሲሞክሩ የአማራ ፖለቲካ ሊቃን በትግል ደረጃ የትግል ምዕራፎችን በግዛት አህድ ለመደልደል ይሞክራሉ። ከ1984 እስከ 1989 ዓ ም ገናና የነበረው ማዕድ እስከ ሸጋ ህልሙ የኮሰመነው በዚህ በግዛት አህዳዊ ቡድንተኝነት ምክንያት ነው። የአብን ፈተናም ከዚህ ሀቅ አያመልጥም። በሐሳብ ርቀትና ከብአዴናዊ መንፈስ መውጣት ያስፈልጋል። ብአዴን ሲስል የሚያነጥስ የፖለቲካ ልሂቅ ብአዴን አርሞ የአማራ ሕዝብ አንድ አካል ማድረግ እንዴት ይቻለዋል? የብአዴን ድክመት ተፈጥሯዊ ስሪቱ እንዳለ ሆኖ ታክቲክና ስትራቴጂ ነድፎ በአውንታዊ ትችት የሚያረቀው የፖለቲካ ልሂቅ አለመኖሩ ነው። ብአዴንን ስሪቱ ለማስተካከል በግለሰቦች ላይ የተመሠረተ ጭብጨባና ትችት አይበጅም። የእስካሁኑ የብአዴን የሚሰጠው ትችት ግቡን ስላልመታ ብአዴን ከግለሰባዊ ፍርርቆሽ ያመለጠ ራዕይ ሲሸከም አልታየም። ሥርዓቱ ቢተች ለውጡ ሥርዓታዊ ይሆን ነበር። ከዚህ ብሶ ግን ከብአዴን የሚነሱ የወንዜነት ግዛት አህዳዊ እሳቤዎችን የፖለቲካ ልሂቁ ሲሸከም ነገሩን ከድጡ ወደ ማጡ ያደርገዋል። ትግሉንም ለውጥ የለሽ የእምቧለሌ ጨዋታ ያደርገዋል። ለስሁት ስትራቴጂ አንድ የአማራ ፖለቲካ ልሂቅ በብዛት ከወንዙ ውጭ ያለው የአማራ ልሂቅ ጠላቱ ይመስለዋል። ህወሓትም ኦነግም ብአዴንም ጠላቱ ይመስለዋል። እንዲህ አድርጎ ያለ ቅደም ተከተል ራሱን ደሴት አድርጎ በጠላት ባህር የተከበበ ሆኖ ይታየዋል። ይህ አተያይ መፍትሄን ቀብሮ እውነታዊ ያደርጋል። በእውነቶች ማጨብጨብ ወይም ማዘን ይበዛበታል። ይህ አካሄድ
ራስን ለማጥፋት የሚደረግ ትግል ይመስላል። ውድቀትን በደብዳቤ መጥራት ያህል ነው። መፍትሄ፣ አንድ፣ ሁሉን ነገር በማህበራዊ ሚዲያ የጓዳ ጎድጓዳውን እያወጡ ከመጨረስ የገጽ ለገጽ ውይይትን ማዳበር። ሁለት፣ ፌስቡክ የትግል መጨረሻ አይደለም። በአክቲቪስት ጫጫታ ብቻ ነጻነት አይገኝም። የተሰነደ እና ራዕይ የተሸከመ አደረጃጀቶችን ማጠንከር፣ ማረም፣ ማንቃት። ሶስት፣ ነገሮችን ከመዳረሻ መርህ አንጻር መገምገም፣ በየሁነቶቹ አለመደሰት ወይም አለመደንገጥ። አራት፣ አዴፓን ወይም ብአዴንን አጋር ማድረግ። ብአዴን መንግሥት ነው። በፓርቲ ሐሳቡ ሳይሆን በመንግሥትነቱ ቀርቦ የአማራ አጀንዳዎችን የጋራ ማድረግ። ለምሳሌ በፌስቡክ ስለ ፖለቲካ እስረኞች የሚቆረቆረው ሁሉ ከአማራ ክልል መንግሥት ጋር በአካል ቢወያይ መፍትሄውን ያቀርበዋል። የአዴፓ ሰዎችን ያለ አግባብ ማኮሰስና ማወደስ ተገቢነት የለውም። የሚሠራውን ሞራል ነክቶ የማይሠራውን ጀግና አድርጎ ትግልን ይጎዳል። አምስት፣ በምክንያት ማመን። አንድን የአማራ ታጋይ በወንዙ ደልድሎ መተቸት ወይም ማሞገስ ሁለቱም ምክንያታዊነትን ገሎ ሐሳዊ ታጋዮችን ያገናል። ይህ አያራምድም። በአማራ ፖለቲካ ውስጥ በወንዝነት ወይም በዝምድና የተጋመደ ጥቅም ያስተሳሰራቸው ቡድኖች አሉ እንጂ በትክክል በአካባቢያቸው ፍቅር የወደቁ ወንዜዎች የሉም። ወንዜነት የቡድን ጨዋታ ነው። የአንድ ወንዝ ሰዎች ፖለቲካውን ሙሉ ቢቆጣጠሩት እንኳ የራሳቸውን ኑሮ ይደጉሙ ካልሆነ ወንዛቸውን አያፈረጥሙም። ይህ እውነት ነው። ስለዚህ ታጋዮቻችንን በሐሳባቸውና በያዙት እውነት መተቸትና ማሞገስ ይበጃል። ማቅረብ፣ ማካተት፣ መክሮና በይቅርታ መነባበር ያስፈልጋል። ማናችንም ለአንዳችን አላስፈላጊዎች አይደለንም። ሁላችንም እኩል አስፈላጊዎች ነን። ብሔርተኝነት እኔነትን በእኛነት ውስጥ ማኖር ነው። ከዛሬ በእጅጉ ነገ አስፈላጊ ነው። ነገ ደግሞ በዛሬ ይወሰናል። በስሜትና በእልህ በመሰለኝ ወይም ፐርሰፕሽን እና ደስ አለኝ የሚደረግ እውነታዊ ጉዞ ነገን እንዳይጎዳ እንጠንቀቅ። የኢትዮጵያ የ3000 ዘመን ምስል እንዳደበዘዘው የሃፓ፣ የሜሶን፣ የደርግ፣ የዘውጌ የነጻ አውጪዎች ሌኒናዊ ትግል በመፈራረጅ፣ በመጠፋፋት፣ በመጠራጠር የከሰመ ፖለቲካ በዚህኛው ዘመን አንደግመም። ተጻፈ በየሺ ሐሳብ አበራ።